እሺ ይሄንን ጥያቄ የምመልሰው ለተቃዋሚዎችም ለደጋፊዎችም ነው። ምክንያቱም ሁለቱም ወገኖች ናቸው። እኔ ህዝብ ነኝ፣ ሁልጊዜ ህዝብ ነኝ፣ አሁንም በፊትም ወደፊትም። እኔ ከማንም ድርጅት ጋር ግንኙነት የለኝም። ህዝብ ህዝብ ህዝብ፣ አስቴር አስቴር አስቴር፣ ፍቅር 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 ፍቅር፣ ኦክሲጅን ነው። እሱን መመሪያ ይዘን መንገድ መነሻና መድረሻ ያለው ዓላማው የሚታወቅ መንቀሳቀሻ ነው። ማንኛውም ነገር መጀመሪያም ሆነ መጨረሻ እንዳለ ሁሉ ከአጀማመሩ መንገዱ የተስተካከለ ካልሆነ መዳረሻው ጋር እንደማይደርስ ይታወቃል። ቦታው መድረስ የማይቀር ቢሆን እንኳ አንዳንድ ነገሮች በወቅቱ ካልተከናወኑ መዘግየታቸው እንዳልተከናወነ ያደርጋቸዋል። መነሻና መድረሻዋን የሙዚቃው ዓለም በማድረግ መንገዱ ሁሉ ጨርቅ የሆነላት አንጋፋዋ አቀንቃኝ አስቴር አወቀን ያክል ጠንካራ ሴት የለም። የ57 ዓመቷ አንጋፋዋ ሙዚቀኛ ክቡር ዶክተር አስቴር አወቀ የአፍሪካ ቁጥር አንድ ሙዚቀኛ መሆኗ በመነገር ላይ ነው። አስቴር አወቀ ዓለም አቀፍ ሽልማቶች ሁሉ ሰብስባ መውሰዷ እየተነገረ ነው። በተለምዶ በየሁለት ዓመቱ አዲስ አልበሞችን የምታስደምጠን አንጋፋ አቀንቃኝ አዲሱ አልበሟ መለቀቅ በአንድ ዓመት መራዘሙን የተመለከቱ መረጃዎችን ይዘናል። አንጋፋ አቀንቃኝ አስቴር አወቀ በሰሜኑ የሀገራችን ክፍል ስለተቀሰቀሰው የእርስ በርስ ጦርነት ዙሪያ አነጋጋሪ አስተያየቷን ሰጥታለች። ውድ የአዲስ ኢንተርሴፕት ቻናል ተከታታዮቻችን፣ ቻናላችንን ሰብስክራይብ ካላረጉ ሰብስክራይብ የምትለውን የመወዳጃ መድረክ በመጫን የቤተሰባችን አባል እንዲሆኑ እየጠየቅን፣ ለሚሰማችሁ ማንኛውም አስተያየት ደግሞ በላይክና ኮመንት ላይ ሀሳቦትን በነጻነት መግለጽ ይችላሉ። የሙዚቃ ስራዎቿ በእያንዳንዳችን የህይወት ጓሮ ውስጥ የማጠፋው ከ23 በላይ ድፍን አልበሞችን በመስራት የሀገሯን የሙዚቃ ሪከርድ በእጇ የጨበጠችው የሀገራችን የፍቅር ተምሳሌት ክቡር ዶክተር አስቴር አወቀ በአፍሪካ ሙዚቀኞች ግንባር ቀደሙን ቦታ መያዟ ተነግሯል። ከሀገሯ አልፋ በዓለም አቀፍ ደረጃ ዝናዋ የገነነው ዶክተር አስቴር አወቀ በአፍሪካ ከሚገኙ ምርጥ ሙዚቀኞች በመባል የመጀመሪያ ደረጃ መጎናጸፏን ሰምተናል። የዘሩት ነገር ሁሉ ፍሬ አፍርቶ ማየት የሰው ልጅ ሁሉ ተፈጥሯዊ ምኞት ነው። ከ40 ዓመት በላይ በሙዚቃው ዓለም ንግስናውን የደፋችው አንጋፋ ሙዚቀኛ ባለሙያ የረጅም ጊዜ ልፋቷና ጥረቷ አሁን ላይ ከፍተኛ ክብርና ሞገስን እያጎናጸፋት ይገኛል። አንጋፋ አርቲስት በማህበራዊ ገጿ ላይ ባሰፈረችው አጭር መልእክት በሽልማቱ በጣም መኩራቷን ገልጻ በሰሜኑ የሀገራችን ክፍል እየተካሄደ የሚገኘው ጦርነት ጥልቅ ሀዘን ውስጥ እንደከተታት ይፋ አድርጋለች። በተለይም የአማራ ክልል አመራሮች የህዝባቸውን ደህንነት መጠበቅ ሲገባቸው በተደጋጋሚ ያሳዩ ቸልተኝነት የወሎን ህዝብ ለጅምላ ጭፍጨፋ ዳርጎታል በማለት አንጋፋ ሙዚቀኛ ቁጭቷን ገልጻለች። አንጋፋዋ አቀንቃኝ በወሎ ለሚገኙ ተፈናቃዮችና አቅመ ደካሞች ድጋፍ የሚውል ከ30,000 ኩንታን በላይ የዳቦ ዱቄትና ከ20,000 ኩንታን በላይ ጤፍ ወደ ወሎ ተፈናቃዮች መላኳንም ጨምራ ተናግራለች። አንጋፋው አርቲስት ስለ ወሎ ህዝብ በተናገረችው ንግግር ወሎ ለእኛ ሙዚቀኞች ልዩ ቦታ ለመስጠት እንገደዳለን። ባቲ፣ አንችሆዬና አምባሰል ወሎዬዎች ባያዜ ሙሉን ኖሮ ሙዚቃ ታሪክ ሆኖ ይቀጥል ነበር። የወሎ ህዝብ ፍቅርንና ሙዚቃን ያስተማረን የተከበረ ህዝብ ነው። በአሁን ሰዓት በአሸባሪ ወያኔ የበቀል ጅራፍ ሲያርፍበት መመልከት ልብን ይሰብራል በማለት ሀዘኗን ለመላው አድናቂዎቿ ከፍላለች። የፌዴራሉም ሆነ የአማራ ክልል መንግስት የፖለቲካ ቁማራቸውን ወደ ጎን በመተው ለህዝባቸው ደህንነት ጠንክረው መስራት ይገባቸዋል በማለት መልእክቷን አስተላልፋለች። አንጋፋዋ የሙዚቃ ግጥምና ዜማ ደራሲ ክቡር ዶክተር አስቴር አወቀ በመጪው ሰኔ ወር ላይ አዲስ አልበም ለመልቀቅ ዝግጅቷን በማጠናቀቅ ላይ እንደምትገኝ የታወቀ ሲሆን ከዚህ በፊት በየሁለት ዓመቱ የምትለቀው አዲስ አልበም ግን በአንድ ዓመት የዘገየ መሆኑን ገልጻ፣ ይህም የሆነበት ምክንያት ደግሞ ተደራራቢ የስራ ጫናዎች መብዛታቸው በምክንያትነት ተጠቅሷል። ውድ የአዲስ ኢንተርሴፕት ቻናል ተከታታዮቻችን፣ ለዛሬ የያዝነው መረጃችንን አጠናቀቅን። ለሚሰማችሁ ማንኛውም አስተያየት ሲኖሩ በላይክና ኮመንት ላይ ሀሳቦትን በነጻነት መግለጽ ይችላሉ።